لها من وانتي عبابا تكفى متى لا يمسلو عالزاق يهمو ليك ارتاو قالو كتو بكرم بات ايام جمرة كلاس جمرو بتام كلاس وست اكتفلي بتام فارتسبيت متارج بتام لما اللوت لما سرات بدن بلا موقع منعمل كفتني اطرت متارج لجنات لجنة تاتشن ايايينو نديو يانغورا غورتش عدقج ولي زي اسكازاري رسبالو دستنيا هنا يالفج كتو تجواج كارلين غودنيوش بتام ليتي لجنات تجواج نات تردنيا لج بتام تردنيا لج بمفل غاتسات ولي ابراينات نا بتام مودات غودنيو نات لاني اندي تاناشيت تاناشيت نج تاناشيت مندنو يقاتلش ያንገበግብሻል ምንስ ነገሮች ማለት ነው የታውኩት ነገር ተመክሬ ተዘክሬ ባገር መንጎት ተመጣብኝ ያንያረጀ ያኔ ድሮ ፍቅር አቤት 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 ማናስተማረብኝ ማስቲካ ሆኛለው ከረሜላ ከፋሳደረኝ አርባ ምንጭ ዩኒቨርሲቲ በኢንዱስትሪያል ኬሚስትሪ ተመርቄያለሁ በመስራት ላይ የምገኘው ግን ያው በኮል ሴንተር ሙያ ነው አሁን እየሰራ ያለሁት ሙዚቃን ጎን ለጎን ለማስኬድ ነው እየሞከርካለሁ ተአቢሲኒያ የኪነጥበብ ትምህርት ቤት ተመርቄያለሁ ለስድስት ወር ያክል አሁን ላይ እንግዲህ ያው በፋና በውድድሩ ደግሞ ሙዚቃውን ለማስኬድ እየሞከርኩ አብረን ነው የተማርነው ከአስር እስከ አስራ ሁለት ነው አስራ አንድ ክፍል ስንመጣ ቀጭን መንገድ አለችና እየዘፈነችልኝ ትመጣ ነበር አንዳንዴም በስልኳ ቀርታ እንዴት ነው ብላ ታሰማኝ ነበር ከሙዚቃ ጋር ያላት ኢንተራክሽን ከልጅነት ነው ህፃኑንም ሙዚቃዎች ላይ እንትን ያሉ ዘፈኖች አሉ አይደል ዘፈኖችን በኮልታፋ ማንደበት የማለት ነገሮች ምናምን አሉ ልጅነቴ ላይ በቃ ዘፈኖች ሰማለሁ ቲቪ ላይ ያሉ ዘፈኖችን እንዳለ የትኛውም ቋንቋ በቃ ሙዚቃ ስለምወድ ግቢ ያለው ደግሞ የኪነጥበብ አንትኖች ክበቦች አሉ አረለ እዛ ላይ ለመሳተፍ ሞከር ነበር እንዲሁም ዩኒቨርሲቲ ራሱ እንዳትገባ ብዙ ታግያታለሁ እኔ በግሌ እንዲሁም ዩኒቨርሲቲ ባትገቢ ያሬድ ብትቴጅ ይሻላል ወደ ያሬድ ሄደሽ ትምህርት ሙዚቃይ ትምህርቶችን ብትወስጂ ይሻላልና ወደሚሉ ነገሮች በጣም እናደላ ነበር ወደዛ እንድትሄድ ማለት ታለንቴ ነው ካልሽ ቤት ውስጥ ከማንጎራጎር አልፈሽ ህይወትሽን ልትጀምሪ ይገባል የሚለው የኔ ብቻ ሳይሆን የምላ ቤተሰቡ ነው እንዲሁም የሆነ ውድድር ተወዳድሬ ነበርና ገና የመጀመሪያ ቀን ነው የታሉኝ እና ያኔ ስለወደኩኝ እንደውም ያኔ በጣም ከፍቶኝ ምናምን አቆማለሁ ብዬ ነበር የመፍራት ነገሮች ያው ሰው ሆነሽ መውደቅ ማንንም ሰው ይፈራል የዛ ነገሮች ስለነበሩ ደፍራ ፋና ላምሮት ላይ ያታለው ብዬ እንትን በያላቅ ፋና ላምሮት ላይ ስትገባ በቃ የህይወት የመቀያያው የምተርኒንግ ፖይንት ምንለው ፖይንት ላይ እንዳለሽ ነው ፊል ያደረኩት ነው ዳሜ ቀዳሜ ሁሌ ስራዬ ብዬ ቁጭ ብዬ ነው ከፍተው እና ረጅም ሰዓት ቁጭ ብዬ ነው ማይስ ከመጨረሻ ድረስ ፕሮግረሷ ደግሞ በጣም የሚታይ ነገር ነው ወይኔ ራስ ምታት በጣም ጭንቀት አለው ራስ ምታት ነው በቃ ነው ሁሌ ቀዳሜ ቀዳሜ ማለት ይችላል ፋና ላምሮት ሷ ከገባች ጊዜ ጀምሮ ስሜቴ በቃ በራስ ምታት ነው የሚያልቀው ማለት ጨነቃለሁ ብዙ ነገሮች እንዲህ እንትን ሲል በቃ ደግሞ እንደምታዩ ሁሌ ጊዜ ዮናስ ግታ የሚያሰጋ ነገሮች ያጋጥማሉ ውድድሯ ላይና በቃ እንደተጨነቅኩ የሆነ ነገር በቃ እና ለየሰው እየደወልኩ ኤልኤም 2 ኤልኤም 3 ስል ነው የሚያልቀው ዘር ነገር
ግን መርጦ ማሽ ተወለደ አውቆ ፈቀደ ፋይናል አምሮትን አሸንፋ የራሷ ሙዚቃ ሰርታ በምትፈልገው መንገድ እግዚአብሔር አቀንቶላት ታዋቂ ዘፋኝ እንደማትረሳ እንደነ አስቴር እንደነ ኩኩ እንደነሱ እንድትመልካል ሐሳብ ለሰራሱ መቸለው ሙር ራሷን በደም ኤክስፖዝ ማድረግ እና ያው በራስ መተማመን ነው ማሳደግ ሱላይ ሙር በተሰራ ጥሩ ይመስለኛል ትንሽዋ ሰሚኝማ እቴ ሰሙኝ ልንገራችሁ የሙዚቃ ህይወት ጅማሯ የት ነው ብላችሁ ካላችሁ ከስም አወጣጣል ጀምርላችሁ እመት ማርያማዊት እመት ጼዴንያ ምንጅላቶቻችን ታሪክ እንዳይጠፋ ስም ከመውረሳችን አንቺ ማርያማዊት እኔ ጼዴንያ እሷ ማርያማዊት አለምባላችን ሲገጥም ድሮ ነው ከስም አወጣጣ ህይወቷ የሆነው ሙዚቃ ጥንጧ ከዋና ከቅጽል ጼዴንያ ቻቺ እንዳትቆም መስላል ሙዚቃ ያላንቺ ቻቺ ትንሽዋ የምወድሽ መልካም ሁሉ ይጣምልሽ የጨቅላነት ህልማሳብሽ ማዜም ሆኖ እንጉርጉሮ ዛሬ ሳይሻል መስላለኝ ድሮ ድሮ ፋና ሆኖ ለህይወትሽ ላምሮት ያህል አስቃኝቶ ይታየኛል ወደፊትሽ እንዳለላ ደምቆ ፈክቶ መልካም እድልህ ታለም ቸሪክ ጠምሽ በፋና ላምሮት አሁን በ13ኛው ምዕራፍ ውድድር ላይ ይህንን ውድድር የምትከታተሉ እምታደንቁኝ እንደገና ደግሞ ትችላለሽ ብላችሁ እምታምኑ በሙሉ ድጋፋችሁ አይለኝ አመሰግናለሁ።